ሰላም ጤና ይስጥልን የተወደዳችሁ የሽግር ታይምስ ቤተሰቦች እንደምን በያላችሁበት ሰላም ከእናንተ ጋር ይሁን ብልናል የሽግር ታይምስ እለታዊ የመረጃ ጥንቅራችን እነሆ ተጀምሯል በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ የአማራ ብሔራዊ ክልላዊ መንግስት የህወት ታጠቂዎች በሰሜን ምስራቅ የክልሉ ክፍል በተለይም በዋግምራ ብሔረሰብ አስተዳደር ዞን ጻግብጅ ወረዳ ሰርጎ በመግባት የፈጠረውን ወረራ እንዳከሸፈና በስፍራ የነበሩትን የህወሀት ቅሬት የሰራዊት አባላትም እንደደመሰሰ ይፋ አድርገዋል የመከላከያ ሰራዊት 21 አንደኛ ክፍለ ጦር ወደ ስፍራው ተጉዞ እንደነበር የተነገረ ሲሆን ይህ ወታደራዊ ዘመቻ በመከላከያ ስራዊቱ በኩል ስለምን በዝምታ ለመታለፍ ተፈለገ እንዳስሰዋለን ሌላኛ ጉዳያችን በአዲስ አበባ ሀገር አንቀጥቅጥ ሰልፍ ሊካሄድ ነው ተብሏል በቅርብ ቀናት በአዲስ አበባ የሚካሄደው ሰልፍ አላማው ምንድን ነው ሌላኛው የጥንቅራችን አካለው ነው እንድታረምጡን በአክብሮት ጋብዝን በያላችሁ በተሰና ጊዜ ወደ መጀመሪያ ጉዳያችን አመራን የአማራ ብሔራዊ ክልላዊ መንግስት የህወሀት ቅሪት የሆነው የታጣቂ በክልሉ ሰሜን ምስራቃዊ ክፍል በተለይም በዋግምራ ብሔረሰብ አስተዳደር ዞን በጻግብጅ ወረዳ ሰርጎ በመግባት የሞከሩትን ወረራና ጥቃት የአማራ ክልል ልዩ ያድና ሚልሻ አክሽፎታል ሲል ይፋ አድርጓል የመከላከያ ስራዊት 21ኛ ክፍለ ጦርም ወደ ስፍራ ተጉዞ የአማራ ልዩ ኃይልን በመቀላቀል የሀገር አድን ተግባር እንደፈጸመም የአማራ ክልል የመንግስት ኮሚኒኬሽን ጉዳይ ጽፈት ቤት ያወጣው መግለጫ ያሳያል የተነግ ፍርስራሽ ኃይሎች ከንቱህልም በጀግኖቻችን ትጋት እየመከነ ይገኛል ይላል የኮሚኒኬሽን ጽፈት ቤቱ መግለጫ ረስት ትነግ እንደ ድርጅት ህልና ከተመ ድርጅት ቢሆንም በህግ ማስከበር ዘመቻው በየጫካው ተቆርጦ የቀሩ ቅሪት አመራሮቻቸውና ወታደሮቻቸው በአንዳንድ ከትግራይ ክልል ጋር በምንዋሰንባቸው የክልላችን አካባቢዎች ከተደበቁበት ጉድጓድ በመውጣት በአካባቢው በሚኖሩ ሰላማዊ ዜጎቻችን ላይ ጥቃት የማድረስና ሀብት የመዝረፍ ሙከራዎችን አድርገዋል ያለው የክልሉ ኮሚኒኬሽን ቢሮው ይሁን እንጂ ለጥላት የማይተኙት የሀገር መከላከያ ና የአማራ ክልል ልዩ አይል እንደዚሁም ፖሊስ አባላት እነዚህን አካላት ከተደበቁበት ጉድጓድ በመፈለግ ፍላጎታቸው እንዳይሳካ ና ህዝባችንም ጉዳት እንዳደርስበት አስፈላጊውን እርምጃ እየወሰዱ ይገኛል ሲል ነው የህግ ማስከበር ዘመቻው መቀጠሉን ይፋ ያደረገው ጽፈት ቤቱ ሲቀጥልም መጋቢት 8 ቀን 2013 ዓ.ም ንጋት አካባቢ ፍርስራሹ የህዋት ቅሬት ከመሸገበት በመውጣት በዋግምራ ቤረ አስተዳደር ደረጃ ዞን ጻግብ ወረዳ ሰርጎ በመግባት ጥቃት ለማድረስ የሞከረ ሲሆን በአከባቢ ሚሊሻ የአማራ ሊያርና የመከላከያ ሰራዊት ንቁ ክትትል የቅሬቶችን ከንቱ በሚገባ አምክነውታል ያለው ዛሬም ነገም መቼም የተነቀዩ ንጫፎች በህዝባችን ላይ ጥቃት ለማድረስ ፍላጎታቸውንና የቅዥት ምኞታቸውን ጠንቅቆ የሚያውቀው የጸጥታ ማዋቅራችንም ከሀገር መከላከያ ስራዊት አባላት ጋር በመቀናጨት እነዚህን የጠላት አካላት ከየመሸጉበት ጉድጓድ እያደነ በማጽዳትም ህዝባችን ያለ መደበኛ ህይወቱን እንዲመራ ቀንና ሌሊት እየሰራ ይገኛል ሲል ምስክርነቱ ሰጥተዋል በወሰን አካባቢ ያላችሁ የክልሉ ህዝቦችም አስፈላጊውን ጥንቃቄ ማድረጋቸው እንደተጠበቀ ሆኖ ስለ ህወት መረጃ በሚኖራችሁ ጊዜ በአካባቢ ለሚገኝ የጸጥታ ኃይሎች መረጃ እንድታደርሱና የዕለት ዕለት የልማት ስራችሁ ላይ እንድታተኩሩ የክልሉ መንግስት ጥሪውን ያቀርባል ሲል ነው በመግለጫው ያትተው የሀገር መከላከያ ስራዊት አንደኛ ክፍለ ጦር ወደ ስፍራው በመቀላቀል የህግ ማስከበር ዘመቻውን እያካሄደ ቢሆንም እንደተለመደው የመከላከያ ሰራዊቱ ጀኔራል መኮንኖች በግንባር በመውጣት የተደመሰሱ ኃይሎችን የህወሀት ሰራዊትን እንደዚሁም የተማረኩ ጀኔራሎችና የጦር መሪዎች ካሉም ከመግለጽና መግለጫ ከመስጠት ተቆጥቧል ይህም በርካቶችን ያስደነቀ ይገኛል የመጨረሻና እላ አስጭራሽ የተባለለት ይህ ወታደራዊ ዘመቻ የህወሀትን እስካሁን ድረስ ያልተያዙና በተለያዩ ቦታ የተበታተኑ የጦር መሪዎች እንደዚሁም አመራሮችን ለማያዝ የሚደረግ ዘመቻ እንደሆነ ሲነገር መቆየቱም የሚታወስ ነው ለአብነት ያክል ከስፍራ የሚወጡ መረጃዎች እንደሚያሳዩት ከሆነ ከትናንት በስቲያ በቦራ ሲልዋ ውጊያ ሽንፈት የገጠመው የህወሀት ሰራዊት ሌሊቱን ሲጓዝ በማደር የጻግብጅ ወረዳ ዋና ከተማ የሆነችውን ጻታን ወሯት እንዳደረ ነው የተነገረው በዚህ ውጊያ የዋግ ገበሬ ሚሊሻ ተቆጥሮ በተሰጠው አስር ጥይት ብቻ እስከ ፍንጫው የታጠቀውን የህዋት ስራዊት ወደ ሰቆጣ ከተማ እንዳይገባ በከፍተኛ መስዋዕትነት ገትረው በመያዝ በጠላት ላይ በጀግንነት ሰልጥ ነው ቢወድቅም የጻታን ከተማ ግን ለተወሰኑ ሰዓታት የተነክ ሰራዊት ከቦ መቆየቱ ነው የተሰማው የህዋ ታጣቂዎች እንደ ጤና ጣቢያዎች ና የእርዳታ መስጫ ተቋማት አይነት የሲቪል ተቋማትን ዘርፈዋል በባንዳ ጠቋሚዎች መሪነትም በአካባቢው የነቁና የተማሩ የሚባሉ ንጽዋኖችን ሳይቀር ባሰቃቂ ሁኔታ ገለዋል የተባለው። አስገራሚው ነገር የመረጃ ምንጮች እንደጠቀሙት ከሆነ በዚሁ አካባቢ የህዋ ታጣቂዎች በጌታቸው ረዳ መሪነት ምንም የሚያውቁ ንጹሃን ሰዎችን በማገት በቪዲዮ ካሜራ እየቀረጹ ያገው ህዝብ ከህዋት ጎን ተሰልፎ ትምክተኛውን ኃይል ይዋገን የሚል ፕሮፓጋንዳ የሰራ ሲሆን ከተወሰኑ ግርፊያዎች በኋላ ታጋቾቹን ለቀዋቸዋል ነው የተባለው ትላንት ከሰዓት ጀምሮ የመከላከያ ሰራዊትና የክልሉ ኃይል በቦታው መድረሱን ተከትሎ የህወት ሰራዊት በመሸሽ አሪሸዋርና አጸሊያ በተባሉ የዋግ ስንሰለታማ ተራራዎች መስፈራቸውን የተሰማው በ960 ዎቹ እንደዚሁም ሰባዎቹና 8 ዎቹ መጀመሪያ የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ እሂዴን የትግል መታገያ በረሃ እንደዚሁም ተራራና ሸለቆ የነበረው የዋግ ተራራማ አካባቢዎች ባላቸው መልካምድራዊ ጠቀሜታ ወይንም ስትራቴጂካዊ አቀማመጥ ምክንያት ለሽምቅ ውጊያ አመች በመሆናቸው ለህወሀት ታጣቂዎች ላለፉት ወራት ከአበርገሌ እስከ ወፍላ በተዘረጉት የዋክ ሰንሰለታማ ተራሮች በመንቀሳቀስ ነው በንጽዋንና በሲቪል ተቋማት ላይ ጉዳት አድርሰዋል የተባለው በመሆኑም አሁንም የአማራ ክልል መንግስት የተበተኑና በተራሮች ስር የተደበቁ የዋ ታጠቂዎች የአካባቢውን ተገላጭነት ከግምት ውስጥ በማስገባት በቂ የክልሉን ልዩ ኃይል ዋግን ከትግራይ በሚወስኑ የዞን ወረዳዎች ላይ በማስፈርና ችግሩን አስቀድሞ መከላከል የህዝቡን ደህንነት ስጋት መቀነስ ይኖርበታልም ተብሏል ለአካባቢው ምንሻም በቂ ትጥቅ በማቅረብ የአካባቢውን ደህንነት እንዲጠበቅ በማድረግም ጭምር የደህንነት ስጋቶችን ማስወገድ እንደሚገባም ነው የተነገረው ወደ ሌላኛው ጉዳያችን አመራን በአዲስ አበባ ሀገር አንቀጥቅጥ ስልፍ ልኪያድ ስለመሆኑ ተሰምተዋል መርከባችን አትሰምጥም በሚል ሕዝባዊ ሰልፍ ሊደረግ ስለመሆኑ ነው የታወቀው በኢትዮጵያ የውስጥ ጉዳይ በሉዓላዊነቷ እንደዚሁም በመወሰን ሥልጣኑ ላይ በመግባት የእጅ ጥምዘዛ ስራ ለመስራት በሚሞክሩ ተቋማትና የታላቁ ዳሴ ግድብ ስራ እንዲስተጓጉል በሚሰሩ አካላት ላይ ተቃውሞ ለማሰማት ነው ሰላማዊ ሰልፉ ይደረጋል የተባለው የሰላማዊ ሰልፉ ዋነኛ ዓላማ የኢትዮጵያ ህዝብ በሀብቱ ለመጠቀም የማንን ምፍቃድ የማይሻና በዚህ ጉዳይ ላይ የማይደራደር መሆኑ ለአለም ህዝብ ለማሳወቅ ነው ተብለዋል ስለ ኢትዮጵያ ትክክለኛ መረጃ ለዓለም እንዲደርስ በሚሰሩ ሀገራትና ዓለም አቀፍ ሚዲያዎች ላይ ተቃውሞ ለማሰማት ህዝባዊ ሰልፍ ለማዘጋጀት ዝግጅታቸውን ማጠናቀቃቸውን አስተባባሪ ኮሚቴዎቹ ዛሬ በሰጡት መግለጫ ይፋ አድርገዋል በመሆኑም መላ ህዝብና የኢትዮጵያ ወዳጅ የሆኑ የውጭ ሀገር ዜጎችና ተቋማት ህዝባዊ ሰልፍ በሚከናወንበት ዕለት አጋርነታቸውን እንዲያሳዩ ጥሪያቸውን አቅርበዋል ሰላማዊ ሰልፉ የፊታችን መጋቢት 19 ቀን የሚደረግ ሲሆን በመስቀል አደባባይ ከጠዋት 3 ሰዓት ጀምሮ ይካሄዳል ነው የተባለው የሰላማዊ ሰልፍ አስተባባሪ ኮሚቴዎች እንደተናገሩት ህዝባዊ ሰልፉን ለማድረግ የሚመለከታቸው አካላት ፈቃድ እንዲሰጣቸው ከሳምንት በፊት ያቀረቡ ሲሆን ተቃውሞ ተቀብሏቸው የራሱን ዝግጅት እያደረገ ይገኛል ሲሉ ኮሚቴዎቹ ገልጸዋል ሰሜን ምስራቃዊ ክፍል ወይንም በዋግምራ ብሔረሰብ አስተዳደር ዞን ጸግብጅ ወረዳ የተፈጸመውን የህዋት ወረራና የመከላከያ ሰራዊት እንደዚሁም የአማራ ልዩ ኃይል ያደረጉትን የተቀናጀ የመመከት ወታደራዊ ተልኮ በተመለከተ የዳሰስንበትና የፊታችን መጋቢት 19 ቀን በመስቀል አደባባይ ይደረጋል ስለተባለው ሰላማዊ ሰልፍ የቃኝንበት ጥንቅራችን የሰማችትን ይመስላል ስለ ደመጣችሁን በያላችሁበት ሰና ጊዜ እንደሆን ተመኝተናል የሽግር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጠንቅሮች ላይክ ሽር ያደረጋችሁ ሽግር ታይምስንም ሰብስክራብ እያደርጋችሁ ወዳጅነታችሁን አጠናክሩ ብለናል በያላችሁበት ሰላም ሽግር ታይምስ ሚዲያን በማድረግና ደወሉን በመጫን ይከተሉን